so when you've been hurt. You're to feel the pain of always stealing again. You don't have got me mad, but it was so mean again. I started to leave my lesson when you've been hurt. አባቴ የሚገርም ከሙስሊም ፋሚሊ ነው የመጣውና እሱ ነብይ ነው አገልጋይ ነውና ያገለግላል በዚህ አዲስ አበባ የሚገርመው ነገር እየተናገረ ያለው የሚገርመው ነገር ከቤተሰብ የጠፋ ዶክመንት አለ ትልቅ ፋይል የሚያስፈልግ ጠፋ ሲጠፋ የኔ ፋሚሊዎች በጭራሽ ጌታን የሚያውቁ አይደሉም ሙስሊም ናቸው አክራሪ ናቸው የሚገርመው ነገር አንተ በራእይ ማታ መጣህና እንዴ ነው ያልከው ኤከሌ ጋ ነው ያለው ዶክመንት ለብዙ ዘመናት ተፈልጎ የታጣ ዶክመንት ነው ኤከሌ ጋ ነው ሄደ ወሰደ አርከው ቀጥ ብሎ ሄዶ ሲጠይቅ ዶክመንቱ ተገኘ ይዞ መጣ ነው የሚለው እና ማን እንደሆነ እግዚአብሔር ምን እንዳደረገልህ ሁሉን ተናገር ጌታ ይባረክ ለዚህ ጌታ እስቲ አንዴ ጨብጨባ አለልታችሁን ከበር እዚህ ቤት ለሚሰራ እዚህ ቤት ለምንቀሳቀስ ጌታ እስቲ እንደገና ከበራችሁን ከፍ ያለ ከበር ሃሌሉያ ኢየሱስ ጌታ ነው እኔ እንግዲህ በርካታ ሰዎች ያቆኛል ብዬ አመናለሁ ሳልፈራ ዋጋ ከፍዬ ነው የመጣውና ዋጋን ተምኜ ነው የመጣው ሊሆናልው ይሆናል እጃችሁን ከፍ አርጉ አንዴ በአፖስትል ያለው ቅባት እየቀጠለ ይሄዳል ማን ነው ጮሆ አሜን ይባል ማን ነው ጮሆ አሜን ከኔጋ በዚህ ሳምንት የተወራ በዚህ ሳምንት ይቀበራል እጅን ከፍ አርገ አሜን ማለት ከኔጋ አንተ አዎ ኢየሱስ ጌታ ነው ከሙስሊም ቤት ነው የመጣው የዱሮ ስሜ ከዲር ይባላል እዚህ ቤት ስመጣ የመጀመሪያ ነው እንግዲህ ካሜራ አለ የፈለገ ነገር ይሁን ከዚህ ከእግዚአብሔር ሰው ጋር እኔም ዋጋ ማከፈል ቀጥላለሁ እጃችሁን ከፍ አርከ ነገ ኢየሱስ ጌታ ነው አገሬ አሰላ ነው ምናልባት በርካታ ሰዎች እዚህ ቦታ አቆኛል ፋሚሊ ሙስሊም ናቸው እንዳለው አርሲ አሰላ ትውልድ አሰላ ነው በርካታ ሚዲያዎች ላይ አገልግያለሁ አሁንም እዛው አገለግላለሁ ከየጠፋ ዶክመንት አለ የሚፈልግ ዶክመንት አለ መንግስት የፈልገው ዶክመንት አለና እጸልያለሁ እኔም ስነግሩኝ ያው እዚህ መጥቶ ስለማይመሰክሩ ነው መጥቼም ይመሰከራው ብዙ ጊዜ ሆነ ከጠፋ ዶክመንቱ ቤተሰቦቼ ሙስሊም ናቸው አባቴ ወደ አራት ምስት ነው ያለው ቤታችን ውስጥ የሚከፈት ቲቪ የለም ማለት አይከታተሉትም ድንገት ግን የአፖስትል ቲቪ ተገኘ ቤታችን ውስጥ እንዴት መጣ በማን መጣ ማን መጣ አይታወቅም ዛሬ ድንገት ቤታችን ውስጥ የሚገኝ ነገር አለ አይ አላመንከኝም የሚገኝ ነገር አለ ዛሬ አው አውቀ እኔ የምናገረው የሚሰማ ይስማ አገር ይስማ ምድር ይስማ ሚከስ ይስማ ዛሬ እያለፈ እግዚአብሔር የብዙዎችን ቤት አንኳኳል በዚህ ቲቪ የብዙዎች ቀንበር ይሰበራል በዚህ ቲቪ ዛሬ ቀንበር ይሰበራል አው ሃሌሉያ እና ተገኛለኝ አባቴ ደውሎ አንድ የናንተ ሰው ቤቴ መጣለ ስሙንም በደንብ ያቁም በቅጦ ያቁም አንቲ እናንተ ሰው ጻየማለ የኔ ሰው መሰለኝ አለ የኔ ሰው መሰለኝ የውሃ ነው ደግ ነው ቅን ሰው ነው ቤቴ መጣ አለ ቤቴ መጣ ዘመን የቆጠረ ነገር ነገር የተበላሸ ነገር ስሙን ጠርተው አጣጫው ወደዚህ ነው ያወረኝ በኦሮምኛ ነው አለ የተበያሰብ ኦሮሞ ናቸው እንዳሉ ሰውየው ስም ጠርቶ ሂድና ዶክመንትን ውሰልስል ይሄ ሰው ዶክመንቴ እንዴት ሆኖ ነው እሱ ጋር የሚገኘው ብዬ ሄርኩ ጧት ተነስቼ ሲሄድ ዶክመንቴ ተገኘ የጠፋ ነገር ተገኘ የጠፋ ነገር ተገኘ ያው አዋጭ አውጅላለኝ ጌታ ዛሬ የጠፋ ነገር በዚህ ቤት ባለው እሳት ተገኘ ማነው እጁ ከፍ አርጎ አመስግኖ ይገልጽ እኔ ያውላችሁ ጨብጥና ተገኘ ባሉት ያ በዚህ አጋጣሚ አንድ አዋጅ አውጃለሁ አንድ አዋጅ አውጃለሁ በዚህ አጋጣሚ ስሜ ከዲር ይባላል ተገልጦልኝ ነው የመጣው አልፈራም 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 ያመጣኝን ጌታ አቃለሁ የእግዚአብሔር ሰው ፊት ቆሜ እናገራለሁ እንዲያለኝ ጌታ የተወራ ውሸት ነው የተባለ ውሸት ነው የታወጀ ውሸት ነው ሰው ቢመሰክርልኝ ባክ ባረክ ነበር ተገልጦልኝ የመጣ አባቴ እዚህ ቤት አለ ስሜን ቀይሮ ያመጣኝ ኢየሱስ እዚህ ቤት አለ እና ጨብጥና ተገኘ ባሉት ተገኘ
ፈልገ ያጣው ያው ኢቤት ድረስ ሄደው አሰላ አሰላ ሄደው በር አንኳክተው ያባቱን ስም ጠርተው ዶክመንት ታገኘ የጣፋ ነገር ታገኘ ይሄን ከመሰከሉኝ በኋላ ተጫነኩ አፖስትል ወደሃል የእግዚአብሔር ሰው ተቀጥላለህ እሺ ትሄዳለህ ችግር የለውም ኢየሱስ ጌታ ነው እኔ ድምጼን ከፍ አድርጌ ምናገርበት ምክንያት አለኝ አከብራለሁ እወድሃለሁ አንተ የእግዚአብሔር ሰው ነህ ማንንም የፈለገውን ያወራ እየሄደ የሚሄድ ክብር አለ እና ይሄን ከነገሩኝ በኋላ እንዴት ነው የሚሄደው በማባኩል ነው የሚሄደው እኔ ቸርች ሲሄድ ስጋበዝ ነው የሚሄደው ስጠራ ነው የሚሄደውና እንዴት ነው የሚሄደው ገባው ወጣው እዛ ራሱ አሁን ከአስተናጋጆች ጋር እንዴት አርጌ ነው የሚገባው ይላል መጣው ዛሬ ከዚ ምስክተ ጋር አንቲ ቃል ሰጠን ዛሬ ጌታ ይሄን ቃል ዛሬ አውጃለሁ ዘዳግም ምዕራፍ 20 አውጡልኝ አንዴ ይሄን ቃል በእግዚአብሔር ሰው ላይ አውጃለሁ ይሄን ቃል በእግዚአብሔር ሰው ላይ አውጃለሁ ጣላቶችን ለማውጋት በወጣ ጊዜ ይሄን ቃል ስሙኝ ይሄን በደንብ ቢያዙልኝ ጣላቶችን ለማውጋት በወጣ ጊዜ ፈረሰኛና ሰረገላ ህዝቡም ካንተ ይልቅ በስቶ ባየ ጊዜ ከግብጽ አገር ያወጣ አምላክ እግዚአብሔር ካንተ ጋር ነውና አትፍራቸው ማነው ጮሆ አልፈራም እምልሲ አይ አሰማችኝም እኔ ትንቢት እየተናገርኩ ነው በዚህ ሳምንት የሚሰማ ነገር አለ በዚህ ሳምንት የሚሆን ነገር አለ በዚህ ሳምንት የሚፈጸም ነገር አለ በዚህ ቤተ ክርስቲያን ይሄን አዋጅ አውጃለሁ በእግዚአብሔር ሰው ላይ ይሄን አዋጅ አውጃለሁ ሰረገላ ፈረሰኛ ህዝቡ ድምጹ ካንተ ይልቅ በስቶ ባየ ጊዜ አትፍራቸው ከግብጽ አገር ያወጣ አምላክ ካንተ ጋር አለ የጠራ እግዚአብሔር ካንተ ጋር አለ ቆይ ጨብጥና ከግብጽ ሀገር አወጣ ጌታ ካንተ ጋር አለ ማለት ይሄን እየተናገርኩ ወደ ቀንበር ዛሬ ይሰባራል ከግብጽ ሀገር እንዴ አለ አፖስ እንደዚህ አለ ወደ ሰልፍ ትቀርባለህ አለ ያላችሁ ወደ ሰልፍ ትቀርባለህ በቀረባችሁ ጊዜ ካህኑ ይቀርብ ለህዝቡም እንዲህ ብሎ ይንገራቸው እስራኤል ሆይ ስሙ ዛሬ ጣላቶቻችሁን ለማውጋት ትቀርባላችሁ ወይኔ ፈሪሳዊ ሲበተለም የወደቀ ሰው ሲበተለም በወራ የሚቆም ሲበተለም በሽኩቻ የሚቆም ሲበተለም እየጣጣለ የሚሄድ ሰው አለ እየተዋጋ የሚሄድ ሰው አለ እየበዛ የሚሄድ ሰው አለ ወይኔ ቆይ እንዲላል እስራኤል ሆይ ስሙ ዛሬ ጣላቶቻችሁ ለማውጋት ተቀርባላችሁ ልባችሁ አይታወክ አይ ጨብጥና ልብ አይታወክ ባሉት በሚሰማ ባለው በሚወራ ባለው ልብ አይታወክ ባሉት የሆነ ሰው ዛሬ ማታ ተቀብቶ ይሄዳል ልብ አይታወክ ካለ በኋላ እንዲህ ይላል ከእናንተ ጋር የሚሄድ የሚያድን ነውና እዚች ቤተ ክርስቲያን ውስጥ አለው ቅባት ያድናል እዚች ቤተ ክርስቲያን ውስጥ አለው ሞገስ ያድናል እኔ እንደውም ዛሬ ተቀብቼ ነው የምሄደው አንዳንዱ አሁን እንዲህ ያለኝ ነው በጣም በርካታ ሰዎችን አቃለሁ ሚዲያ ላይ ነበርኩ አቃለሁ በደንብ እንዳው ይፈልጋለሁ የሚወርቅ ቅባት እዚህ ቤት የለም የሚጠፋ ቅባት እዚህ ቤት የለም የሚሄድ ቅባት እዚህ ቤት አለ ማነጮ አሜን አፖስትል ትንቢት አለኝ ትላንትና አዳማ ከተማ አንድ ኮንፈረንስ ላይ ሳገለግል እንዲህ አለኝ አንዱ ለምንድነው ትንቢትን ቀብሬ ያስከው ለምንድነው የማትናገረው ዛሬ አዋጅ አለ እጃችሁን ከፍ አድርጉ ቄራ አካባቢ ድንቅ ያደርጋል የሚለው ቃል ዛሬ እንደገና ታምር ይሆናል ኢትዮጵያ ላይ ታምር ይሆናል እኔ ጌታ መጥቶ አየው የሰማይ አምላክ እግዚአብሔር መጥቶ አየው በደንብ አድርጋችሁ እዩኝ በደንብ አድርጋችሁ እግዚአብሔር ምስክር ነው ቅድም ብያችኋለሁ ተገልጦልኝ ነው የመጣው ሰው አልመሰክርልኝም አገር ያቀኛል ህዝብ ያቀኛል እንዲህ አለኝ ጌታ አልፌ ይሰብራለሁ ከፍ እጄን ከኔ ጋር አንድ አዋጅ ላውጅ ጨብጥና ከአንተ ጋር የሚሄድ የሚያድን ነው በለው ድምፁን አትፍራ ህዝቡን አትፍራ ሰረገላ አትፍራ
ራሰኛ ትፍራ ከግብጽ ሀገር አወጣ አምላክ እግዚአብሔር ካንተ ጋር ስለሆነ አንተ ያድነሃል አልፎ ይታደጋል አልፎ ነፃ ያወጣል አልፎ ይሰብራል ዘራፍ እዚህ ቤት ሰው አለ እዚህ ቤት ዛሬ አዲስ ነገር በዚህ ሳምንት ይሆናል ጅራ ኢየሱስ አድርስ ነገር በዚህ ሳምንት ይሆናል ያላችሁ ከእግዚአብሔር ሰው ጋር ያላችሁ ሰዎች ከእግዚአብሔር ሰው ጋር የቆማችሁ ሰዎች እንዲህ አለኝ ጌታ ልቀቁት አለኝ ጌታ እንዲህ አለኝ አልፌ አስከደዋለሁ ፍርሃት አይሆንም ቀንበር አይሆንም ይሰበር ዛሬ ማታ ይሰበር ዛሬ ማለዳ እኔ በጣም ነው የሚወደው በጣም ነው የሚያከብረው በጣም ነው የሚወደው በጣም ነው የሚያከብረው እውነት እግዚአብሔር ምስክሬ እኔ አሁን ኤከሌ እንደዚህ ነው ኤከሌ እንደዛ አልልም ጌታዬን ብቻ ነው የሚያቀው ማንንም አያኖረኝም የሚገል የሚያድን ነፍስን ስጋን የሚገል አንድ አምላክ አለ እንዴ አለን ጌታ መጻፈ ነሚያ ላይ እንዴ ምልቃል አለ ና ውረድና ስሉት አልወርድም አፖስትል እንዲያለን ጌታ አትወርድም የሥራ ዘመን ነው አትወርድም የቅባ ዘመን ነው አትወርድም የምትረባ ዘመን ነው አትወርድም ዛሬ እንደውም ይወላችሁ ዛሬ እንደውም ይሄ ጉባኤ ጉበቴን ጮጋሬን እንትኔ ከመትል ዛሬ ማታ ለአፖስትል እጃችሁን ከፈርጉ ዛሬ ቃሉ ኢየሱስ ይሆናል በቃ ይበቃቸዋል እስካሁን ድረስ እያገለገለ እየታገለ የብዙዎችን ቀንበር እየሰበረ የብዙዎችን ምላስ እያለፈ የብዙዎችን ታሪክ እየቀየረ ነው ከፋር ጉጃችሁ ከኔ ጋር አሁን ዛሬ ቃሉ ኢየሱስ ይሁን የሚል የማይቀናበት ቅባቱን የሚወድ ጸጋውን የሚወድ ወገሱን የሚቀበል አባቴ ነው የሚል ተከትያለሁ የሚል ያው አባቴ አፖስትል አንዴ ያኝ እኔ ወድሃለሁ ያኝ አንዴ እኔ ወድሃለሁ የእግዚአብሔር ሰው ነህ አንተ ያውለ አዳማ ከተማ ዲፊኒዝ ያለበት ስለስቶ ካራክተር ያለው አንድ አንዱ ጥቅማቸው ስነከባቸው ሰዎች አርፉ ዋናቸው ስነከባቸው ነው ተማሳጩ ደግሞ ትነካቸዋል ያላችሁ ጥቅም ስነካ ዋና ስነካ ሰው አርፉ አንተ አፖስትል ቆሞ የሄደበት ቦታ ያልቆመ ሰው ዘፍጥረትል የማናብሰው እሱ መክሰስ አይችልም እሱ የሄደበት ሀገር አለንም አንድ ቀን ቆሞ ሰው ፊት ቆሞ አገልግሎ አቀም ጀበና ቡድን ላይ ቁጭ ብሎ ዛሬ እበትናቸዋለሁ አፈሳለሁ ጥቅም የተነከበት ሰው ዋና ዋና የተነከበት ሰው አው ተነክቶባቸው ነው ቢትወስደኝም ቤተሰቦቼ ጋር የምትወስደኝ ማንም ምንም አረገኝም በይሳታው ነው አልፈራም ተተኩሶብኝ ያቃል በወንጌል ምክንያት ዋጋ ከፍያለሁ ከተራ ቦታ አልመጣሁም ከየት ነው የመጣ ብለ ብጠይቅ እሱ እንጂ አንቺ አታውቅም እንዴት ተቀባ ብትይ እሱ እንጂ አንቺ አታውቅም እንዴት እዚህ ደረስክ ብትሉት እሱና ቤቱ እንጂ አንቺ አታውቅም እንዲህ አለን ጌታ እቆጣለታለሁ እቆምለታለሁ እከራከርለታለሁ እሟገትለታለሁ ዛሬ ቀኑ ይሄ ጉባኤ ከፈለጉ አይመስክሩ ከፈለጉ ዝም ይበሉ ከፈለጉ ይወጡ ይሄዱ እንዴ አለን ጌታ ይሄ ቀን ያንተ ቀን ነው ጸጋው አይጠፋም በፍርሃት አንተ መንግስታችን እግዚአብሔር ይባርከው ተራ ፖሊስ እዚህ ከተማ የለም ህግ የሚያቅ ስርዓትን የሚያቅ ነው ፌስቡክ ደግሞ የፈሪዎች ዱላ ሆኗል በፌስቡክ ቁጭ ብላችሁ ወሬ የምታወሩ የማታገለግሉ የእግዚአብሔርን ሰው ፊት የምትቆሙ እንዲህ አለን ጌታ እበትናችኋለሁ ወያታ ሂዳዲያ ሴካቦራ ኢየሱስ ጌታ ነው ኡናስቲ አትወርድም ብሎ ባካችሁ አው ዘመኑ የሥራ ዘመን ነው ዘመኑ የማውጣ ዘመን ነው ቆይ
ቤተሰቦች ጋር ገብተህ ቤተሰቦች ጋር ገብተህ በኦሮምኛ አውርተህ የጠፋን ዶክመንት እንካካልክ እዚህ ቤት ማመተንኛ እንቀባለን። እዚህ ቤት መተንማኛ እንነካለን። ከፍ እጃችሁ ወደ እሱ ከፍ አርጉ። ከፍ አርጉ። ዲላፋዛ ቅኖች ካላችሁ አንዳንድ ሰነፍ ሰው አለ። ሰነፍ መጽሐፍ ስናገር ሰነፍ በልቡ እግዚአብሔር የለም ብሎ እዚህ ቤት እግዚአብሔር አለ። እዚህ ቤት መጣ አታማም። እዚህ ቤት መጣ እንደፈለከ ታወራም። የቤቱ ባለቤት አለ። የቤቱ ባለቤት አለ። የቤቱ ባለቤት አለ። ቶታላቸዋል አፖስትል የምድሰው አለ ወይ? የምድሰው አለ ወይ? እኛ ያልደረስንበት ደርሷል። እኛ ለነበት ሄደዋል። አገግያ ውጭ አገር ውስጥ አገር ገጠር ከተማ አርሷል። ይሄን አይቶ የቀና የተበሳጨ እኔ ይወል አባቴ አገልጋይ በሙሉ መንፈስ የሚሰራ የምራገም መንፈስ ምራገም መንፈስ የምቆጣ መንፈስ ተበለጥኩ የምል መንፈስ ተቀደምኩ የምል መንፈስ እያመለከ የሚገል እያመለከ የሚያጠፋ እያገለገለ የሚይዝ እንዲያለን ጌታ ተሰበረ ተሰበረ ተሰበረ። እኔ ከፈለኩ ማይኩን አስቀምጬ አባቴ ቤት እጄ አሰላ ገብቼ አመልካለሁ። ከዛ ቤት ማንም አውጣኝ አትችለኝ አትመጣም አትችልም። እዛ የለመዳችሁበት ሂዱ እንጂ አንነካም። የጠረኝን አቃለሁ፣ የታመንኩትን አቃለሁ፣ የመጣልኝን አቃለሁ። ያላችሁ ዛሬ ማታ ትሰማላችሁ፣ ትሰማላችሁ፣ በሚዲያ ይሰማል። በጣም በታላቅ ክብር እንደገና እግዚአብሔር አየሩ ላይ ስሙን ከፍ ያደርገዋል። ኢትዮጵያ ላይ ስሙን ከፍ ያደርገዋል። ምድሪቷ ላይ ስሙን ከፍ ያደርጋል። እሱ እየተዋጉት እየተከራከሩት በአንድ ግጦር ይዞ በአንድ ግንተን ያገለገለ ዛሬ እንኳን ለሷት ጸልይም፣ ዛሬ እንኳን ለሷት ማልጅም፣ ዛሬ እንኳን ለሷት ጮህም። እዚህ ቤት የሚሰራ ሂሳብ የለም፣ የሚሰራ ታሪክ የለም። እዚህ ቤት የሥራ ባለቤት ኢየሱስ አለ። ጨብጥና ግራቀኝን በደንብ ያያየው በዚህ ሳምንት እናልን በሉት። ላንቺም ትንቢት ነው የምናገረው፣ ላንተም ትንቢት ነው የምናገረው። አንተ ጨብጥና በዚህ ሳምንት እናልን በሉት። አዎ እሱ ከተነካ በዚህ ሳምንት ይታያል። እንዲህ አለን ጌታ፣ ከግብጽ አገር ያወጣ እግዚአብሔር ካንተ ጋር ስለሆነ አትፍራቸው፣ አትፍራቸው። ነጠላ ያለበሰው ነጠላ ያዘው ነጠላ ያዘው ነጠላ ያዘው ሰው አለ። ንጹህ ነጠላ ያዘው ነጠላ ነጠላ አምጪ አንቺ እዛ አምጪ። ስርዓቱን አቃለሁ፣ ህጉን አቃለሁ። ችግር የለውም። እሱን ነገር ነው የፈለኩ። ተለቅ ያለ ነገር ሰው እየሳቀ ነው። ፖስትል ይሳቁ። ምን ሊያረግ ነው? ያለኝን ነው የሚያረገው። እዚህ ቤት ያለካውን አታረግም፣ ያለን ታረጋለህ። ወዳለሽ እግዚአብሔር ሰው እኔ በጣም በጣም እኔ በጣም ነው የሚወድ እኔ በጣም ነው የሚወድ። ና እስቲ አንተ እዛ ቆምክ አንተና ማይክ ስጠናና ይሄ ነጠላ ሁለቱም ወጥሩና ያዙልኝ፣ ወጥሩና ያዙልኝ። አራቱ መቀጣጫ ማለት ነው። ያዝልኝ፣ ወጥር ያዝልኝ። አራቱ መቀጣጫ ማይክ ሲጥልኝ ለሰው ያገልግል። አዎ ያዝልኝ። በቃ ና ወደዚህ፣ ወደ ፊት ለፊት ና አለኝ። ከፍ አርጉት፣ ወደዚህ ከፍ አርጉ፣ ወደ ሰማይ እንደዚህ። ኑ ግቡ፣ ነይ ና ነይ። ሰው ስቀባ የጉባኤ ላይ ሰው ስቀባ ለጉባኤ ላይ የሆነ የክብር ጉባኤ ላይ ሰርቃ የዛሬ ማታ ይወራባቸዋል። አገኛቸው ደሙ ከላላ ሆኖቸዋል።
ትላለህ ዝም ብለህ ያው ያወራሉ አፖስትል አይገኝም ወይኔ ወይኔ ሰው አለ እዚህ ቤት ውስጥ ያወራሉ ትዳሩ አይገኝም ያወራሉ ቅባቱ አይገኝም እንዴ አለን ጌታ ካሊ ያወራሉ ተካሉ ዛሬ ማታ በእግዚአብሔር ሰው እጅ የሚቀበዋሉ ማለት የትላንትና አይደለም የባለፈው ያልተቀቡ የሉም ማለት አይደለም አሉ እንዴ አለን ጌታ እንደገና አጥር የሚሰባብሩ ወሬን የሚገለባብጡ አማጽን የሚያፈርሱ የአንበሳን ደበል የሚዘጉ ዛሬ ማታ በሱ እጅ ይጠባሉ ዛሬ ማታ በሱ እጅ ይነሳሉ ማለት አሜን ጨርሻለሁ ያው አልገኝም በለኝ ቤቴ አይገኝም ጸጋዬ አይገኝም ትዳሬ አይገኝም በረከቴ አይገኝም ኑሮዬ አይገኝም ያወሩበታል ሰዎች ያዝ እኔ ጉባኤ ላይ አገልጋይ ግቡልኝ ሰዎች በእኛ ላይ በተነሱ ጊዜ በዛን ጊዜ ለካ ያው ለካ ይነሳሉ እንዳይነሱ አይከለከልም ይነሳሉ በዛን ጊዜ ሄዋን ሳለን በዋጡን ነበር በዛን ጊዜ በነፍሳችን ላይ ፈሳሽ ባለፈ ነበር በዛን ጊዜ በጣፋን ነበር ለጥርሳቸው ንክሻ ያላደረገን እግዚአብሔር ወጥመድ ተሰበረ ቺ በተክርሳን ባራኡ አመለጠ ወጥመቱ አሰባራ አጫውጨው ለጌታ ክብር አንተ አንዴ ኢየሱስ ጌታ ነው እኔ የመጨረሻን ብልናጋር ያበጠና እንሰማለን ባለው እንሰማለን እና ያለን እና ያለን እንግዲህ ጌታ ይሄን ካረገ ያዳላል ማለት ነው ያው ባባቱ ኢየሱስ በነበረበት ዘመን እንትነ ወጀም ነበረ ግርግር ነበረ ንፋስ ነበረ ግን ጌታ ኢየሱስ እንደሰው በኢንፎርሜሽን አይደለም ስልክ እየሰምቻለሁ እንደዚህ አይደለም ጌታ ችግር ያለበት ቦታ ደርሶ ይፈታል ሩቅ ሆኖ የሚያውክ ሩቅ ሆኖ ምረብሽ ከዚህ ከተማ እዚህ ከተማ ውጪ ሆኖ ነገሩን የሚያበላሹ ዛሬ ማታ ተበተኑ አያ ጉባኤ እጃችሁን ዘርጉ ቀኝ ወደሱ ወደ ተዳሩ ዘርጉ በቃ ጨርሻለሁ ና እኔ አባት ና ዘርጉ ዛሬ ሙሉ ቀለሱ ብጸልስ ምን ችግር አለ ይሄ ሁሉ አመት ስለፋ ነበር ምን ችግር አለ ዛሬ ምን ማለት ለእግዚአብሔር ሰው ጸልይ ምን አትካስ ምን ትሆናል ዘርጋው ደስ ይጆን እየተናገርክ አንተ ትፈወሳለህ እየጸለክለት አንተ በር ይከፈታል እየጸለያችሁለት ለእናንተ ታምራት ይሆናል ዳውት እንደዚህ አለ እኔን የምጣሉ አይፈጠሩዋል ባራ እኮ ነው አንተ አወቁት ረበሹት አስጠነቁትና እኔን የምጣሉ እንዳይፈጠሩዋል ቢፈጠሩ እንኳን መንገዳቶ ድርና ጨለማ ይሁን አለ በአየ ጦሪዞን የሚያሳድዱት እንዳልተቀባ ሰው ያረጉታል ይሰበስቡበታል ቤተ መንግስቱ እንዳይገባ እንዳይሄድ ወደ ተናገረ እንዳይገባ ነው ዛሬ ማታ አንተን የምጣሉ አገኙህ አንተና የምነሱ አገኘሁም ነገርን የሚያበላሹ አገኘሁም ዛ ጉባኤው እንዴት እንደሚወድ ይብታይ ካፋርጉ ዛሬ በበቀል አንተ ጸልያለ ይሄስ ጀተከይ እኔ ዛሬ ማታ አላቅም ለማብየት እንደሆነ ጌታ ምስክር ነው ኢየሱስ የሚፈራለው እንዲያለን ጌታ የምስራች የሚሰሙ ሰዎች አለ የምስራች የሚሰሙ ሰዎች አለ እግዚአብሔር ሰጥቶን አባ ሰጥቶን ኑ እንጻልይ ብሎ በር ከፍቶ ቤስ የሰው ቤት ሄዶ በዘበዘ ምን አረገ ብሉት አያቁትም ተነክቶ ነው ተቀድሞ ነው ተሸንፎ ነው ሌላ ምንም የለም ዳራቱን አልገፋ ማሳቱን አልገፋ ተሸንፎ ነው
ቀንቶ ነው በራቾ ዘክቶ ሄዶ ነው እንዲያለን ጌታ እየቀጠልክ ተቀጠላለህ ያስጀመረ እግዚአብሔር ያስጨርሳል የከፈተልህ እግዚአብሔር ይቀጥልልሃል ወነጁ ከፈርጎ አሜን ከኔ ጋር ባቃ ከሙስሊም ቤት ነው የመጣው ከሙስሊም ቤት ነው የመጣው ሰው አልመሰከረልኝም ከሙስሊም ቤት ነው የመጣው ወገንተኛ አይደለም ዘረኛ አይደለም ፖለቲከኛ አይደለም የጴንጤ ፖለቲከኛ አይደለም እዚህ ቤት አለው ቀባት ዛሬ ማታ የሆነ ሰው ወደ ቤቱ ሲወጣ እየተፈተሸ ይወጣል ያው እግዚአብሔር ምስክር እዚህ ቤት በዚህ ሳምንት በዚህ ወራት ላይ ተአምራት ይሆናሉ የሚያበሳጭ ነገር ይሆናል እንደገና የሚያስቆጣቸው ነገር ይሆናል እንደገና ይሆናል እየቀጥ ተቀጥላል አባቴ ቤት ማጋብተ ታሪካቸው ከቀየርክ ይሄንም ትቀይራለህ አሜን እግዚአብሔር ሰው አለው አይደል እግዚአብሔር ሰው አለው አትፍሩ አጥ ነፍስህን የሚገል ስጋህን የሚገል ብቻ ፍራ ደምና ስጋ ምን ያረጋል ምን ያመጣል አንተ ከእግዚአብሔር ፈቃድ ውጪ አንተ ቤት አንደት ሆነ አትፍራ ጉሩፐኛ አትሁኑ ተው ሰራው መረባችሁን መርከባችሁን ለእግዚአብሔር ስጡና ዝም በሉ ዛሬ ማታ አንድ ባግ ላውጅባችሁ አይደል ይቅርታ አባቴ የኖ መርከብ ውስጥ እና አንበሳ እንደወጡ እና ነብር እንደወጡ ዘክቶባቸው ነበር ጌታ ሰርቶ ከቀረሰ በኋላ አሁን ለካ ንስር መርከብ ውስጥ መቀመጥ አይችልም ለካ አንበሳ መርከብ ውስጥ አይወድም እሱ አሁን ለምንድን ነው የሚቀኑበት ካላችሁ በርስበስ ለሚሄድ ነው ዱጉጉ አዳማ ስሉት አዋሳ አዋሳ ስሉ ወሳና ተዘጋጀሽ ከመርከብ ውስጥ ይወጣ ሰው እዚህ ቀራ ብቻ አይቀመጥም ጌታ በርሽ ከከፈተ ጎፋ ቀራ ብቻ ሰው አይቀመጥም እስባል ሳውዝ አፍሪካ እስባል አሜሪካ እስባል አደረደ እስባል ቱታታ እስባል ይሄን አይቶ የቀና እያለ አሁንም ይከፈታል አሁንም ሊሆን ይቀጥላል እንዴ አለ ጌታ እዚህ ዝም ብላችሁ ሳሉ አፖስትልን ሳሉት ዝም ብላችሁ ሳሉ አንድ ቀን አይቼው አላቅም አቤ ሻይ ቡና ብዬ አላቅም አንድ ቀን በጌታ ፊት ሳሉ ዝም ብላችሁ የቤታችን ውስጥ ከፍ ብሎ ነው ያለው በቲቪ ከልበ ቀኖች ጋር ምንም ያው ምን አንተ ከልበ ቀኖች ከእግዚአብሔር ይወግን የለ ከልበ ቀኖች ከእግዚአብሔር እንቀሳቀስ የለ ዛሬ ማታ ከዚህ ሰዓት ጀምሮ ምን ሆንኩ ጥቂት ልብ ከትላንትና ዛሬ አይውረድ አሜን ይብስብሃል አሜን እየባሰብት ይሄዳል አሜን ዛሬ ማታ በሱ ቅባት እንደዚህ ነው የሚሆነው በርካታ እህቶችና ወንድሞቼ ከመርከብ ውስጥ ይወጣሉ አሜን ጨብጥና የመርከብ ኑሮ በቃ በሉ የመርከብ ኑሮ አይታይም እኮ የመርከብ ኑሮ እኮ አይታይም አንተ ለምን ተቆጣው ስትሉ ስለምታይ ነው ስለበረረ ነው ስለሄደ ነው ስለአመለጠ ነው ስለሰበከ ነው ስለበዛ ነው አንተ እኔ ሰሞኑ አርሲ ውስጥ የሆነ ኮንፈረንስ ሄጄ ሲመለስ ድንቁ ድንቅ ያረጋል የምል የሱን ፎቶ አይቼ እዛ አገር ጀግና ሰው አይገባም የኔ ይሄ መራሮ ይባል ይሄ እንትን ይሄ ወደ አሳሳ ወደ ምናምን ሰፈር እኔ አገሬ ስለሆነ አቃለው ከባል ነው ግን ድንቁ ድንቅ ያረጋል የኛ ሰው መልካም ነገር ሲሆን አይመሰክርም መልካም ነገር እኮ አውሩ መልካም ነገር አራ አይመሰክሩ ምን ቦታው መልካም ነገር ሳውዳን አይመሰክርም ቸርች ሄዶ መራሮ መስክ አይመሰክርም ምን አረጋ ስትሉት ምንም አንዳንዱን ሄደ አሁን ብታናገራቸው ምን አረኩሽ ምን አምትል አቁ ይሄ የወሬ መንፈስ አለ ይሄ ነው እንጂ አሁን ከእግዚአብሔር ሰው ጋር የምጣላ ይደቃል ታቃላችሁ አይደል
ጠያቂ አለው አባት አለው ጨብጥና በማንም ሰው ላይ ምንም አታወራ በሉት ጠያቂ አለው ዛሬ ማታ እንግዲህ አባቴ በርካታ ሰዎች አሁን ዝቆም በርካታ ሰዎች ከእንትን ወጣሉ ከመርከብ አሜን ኑራቹ ከመርከብ ቀኛቹን ከፋርኩ እኔ ቅቅን በደንብ እንድታይ ፈልጋለሁ በደንብ እንድታይ በደንብ ቀረጹ እስቲ ማን መጥቶ እንድምነከኝ አለ በደንብ በደንብ አድርጌ በደንብ አሳምሬ ማለት ነው እስቲ ማን መጥቶ ምን እንደሚያረጋጋለሁ ከእግዚአብሔር ፈቃድ ውጪ አንቺን ቤተ የምነካ አንዳች የለም ይታደጋላ ነፃ ያወጣላ ከጉርጓድ ያወጣላ የአንበሳ አፍ ይዘጋላ ከፍ አርጎ አንድ ቃል አውጅና ና ና አባቴ ና በጣም ሰው ቆሟል ና አለኝ እኔ በጣም ከባድ መንፈስ ለመጣ ነው እሺ እንደዚህ አሉልኝ እንደዚህ ያቁኝ እንደዚህ አሉልኝ ዝም ብለ ያውና ያው ዝም ብለ ግራ ቀኝን እንዴ ባለው ምን ይሆነ ነው እ ምን ይመጣ ነው ይሆነ ንፋስ ቤት ውስጥ ገብቶ አየው እናቴ ኖርማል ሆኖ መቀመጥ አይቻልም ይሆነ ክብር ቤት ውስጥ እየገባ ነው ይሆነ ሚዛን እየገባ ነው ከዚህ ሰዓት ጀምሮ እባርካለሁ የምነሱብ ይወጉ የሚያሙ ይበተኑ የማሽቆብ ይወጉ ምንነጋገሩብ የከሰሩ ያባ አጫብጨቡ ለጌታ ክብር አምጡ ለጌታ ተማን የሚያመጣ አንድ ሶስት ይችላል አሜን ነው አንዴ ቁጭ ብለው እዚህ እስቲ አሜን ጌታ መልካም ነው ሶስት ጉዳይ ነው የምናገረው የመጀመሪያው እጸልያለሁ ሁለተኛ ነገር ማለት ነው በእድሜ ዘመኔ እስካለ ድረስ መንፈሳዊ አባቴ ነኝ የሚሆነው ሶስተኛ ነገር አንድ ቀን ይሁን አንድ ሳምንት ይሁን አንድ ወር ይሁን 10 አመት ይሁን አንተ ከኔ ጋር ማገልገል አይቀርም አሜን በቃ ይሄ ነገር ሲትሄድ ማለት ነው ቸርች ሰራላለሁ አሜን አሜን አሁንም እክተኛው እየነገራለሁ የሰራዊት ጌታ እግዚአብሔር ይሄ ነው የማይባል በኢትዮጵያ ምድር ማንንም ባልተደሳበት ፍለም ስመኝ አንተ በማንም አትቀባም አንተ ቅድም ቀባይ ስትል ማለት ነው እኔ ሰማ አንድ ነገር አለ እኔ ላንተ ምመኝልህ አንድ ነገር ይሄ በእጅ ያዝልኝ ይሄ እንዴ ነው የሚሆነው ያውለ እያይ እኛ ማገልገል በማንችለው ጸጋ ታገለግላለህ አሜን አሜን የሚቀባ አይደለ የሚመረጥ ሰው ነው በሱ ላይ ማንን ዘይት አይጨምርም እግዚአብሔር እንደ ማለት መርጫለ ብሎኛል በክብር ተቆማለ ግን ከዛሬ ማታ ጀምሮ ይሄ ነው የማይበጻ ጋር ይሰጠ ታርግ ተቀየረ ፍሳት ይሰጥ ማለት ነው ወጥላ ገርሞኝ እግዚአብሔር እንደ ያለ በዚህ ሰው ማለት ነው በርካታ ሰዎች የሞቱ ሰዎች ይነሳሉ ያጡ ሰዎች ያገኛሉ ባለ ጸጋ የሚያክመብ አድርጋለሁ
እኔ ከተጋ ይሆናል ደሞ ይሁለ ይሁለ ቆምና እኔ ገርሞኛ ጋር በሚለ ላስቆማት አሁን ታቃላች እሄ የኔ ሶፋ ነው እስካሁን ቀመታል እንጂ ቆሚ አላቀም አንተ ቆም እስቲ በእግሬ ቆም ቆም ጋር ዝም ብለህ ቆም እሄ ምሪት ጓማራ ና ዝም ብለህ ቆም በት በሱ ለውጣ ቆማ ዝም ብለህ ጉራ ይሄ አላማው ድንገራጆ እኔ በዚህ ወንበር ተቀምጬ ነው ማቆም እንጂ ቆም ያላቀም አሁን ጌታ እንዲህ ብሎኛል ማንንሶ ባልቆምበት ቦታ ላይ እኛ እንትን አቆማለሁ ማንንሶ ባልተገኘ ቦታ ላይ ተመት ይገኛል እኔ አዲስ ቀበቶ ሲገባ ነው ማለት ጌታ እንዲህ አለኝ ብርቱ የሚያደርግ የሚያጸናና የሚያበረታ ትልቅ መንፈስ ባተ ቦታ ነው ለይ ሜላ ሻታ ኮራጀነ ተከማ ማሳ ኮራጀነ ተከ ella chata corragene te kama masala rogene te ka ella chata corragene te kama masa corres io atenna lo che si vuole e sei lo sede amena we be kuturi indezi ayneso amis nabi binessa la etiopia beki no la hager beki no zare anchim tinessalesh antem tinessale ከማቲ ያገኛቸዋል በኢየሱስ ሆነልያቸው።